ቀጥሎ የምናየው ክፍል ደግሞ ኤዲቲንግ adjacent features with a map topology የሚለውን ርዕሰ ጉዳይ ይሆናል። ይህንን ስራ ለመስራት የሚያስችለን ኤክሰርሳይዝ ዳታው የሚገኘው ቀደም ሲል እንደተጠቀሰው ዳይሬክተሪው C ArcGIS ArcTutor ኤዲተር የሚለው ፎልደር ውስጥ map topology map document ላይ ይሆናል። ስለዚህ ይሄንን ኤክሰርሳይዝ የምንጀምረው የተጠቀሰውን ማፕ በዚህ መልኩ በመክፈት ይሆናል። እንግዲህ ይሄንን ኤክሰርሳይዝ ለመስራት የሚያስችለን ዳታ 3 ሌየሮች አሉት። ሃይድሮ ሪጅን hill shaded terrain ለጊዜው አልበራም እንዲሁም ሃይድሮ ዩኒት እንደዚሁ ሌላ ያልበራ ሌየር ነው እና ሃይድሮ ሪጅን 3 ሃይድሮሎጂክ ዩኒቶችን ወይም ሃይድሮሎጂክ ሪጅኖችን ያሳያል። hill shaded terrain የአካባቢው ቶፖግራፊ ነው የሚያሳየው። ሃይድሮ ዩኒት እንግዲህ ትናንሽ ወተር ሼዶችን የሚያሳይ ፖሊገን ፊቸር ነው። አብርተን ማየት ካለብን ክሊክ አድርገን እናበራለን። ስለዚህ ትናንሽ ወተር ሼዶች በዋናው ቤዚን ውስጥ የያዘ ፖሊገን ነው ማለት ነው የሃይድሮ ዩኒት። ኤክሰርሳይዛችን ለመስራት እንግዲህ እዚህ በሳጥን ወደ ታየው ቦታ ዙም ለማድረግ ቡክ ማርክ አለን። ቪው ቡክ ማርክስ 3 region divide ላይ ዙም እናደርጋለን። በማስከተል ኤዲተር ገብተን ስታርት ኤዲቲንግ ነው የምንለው። እንግዲህ አሁን እዚህ አካባቢ የሚገኘውን የሁለት ታላላቅ ባውንደሪዎችን ኤዲት ለማድረግ ነው። ላርጅ ዋተርሼድ ባውንደሪ ለምሳሌ እዚህ አካባቢ ያለውን ኤዲት ለማድረግ ነው የፈለኩት። እንግዲህ ኤዲት ለማድረግ የምፈልጋት ታርጌት ሃይድሮ ዩኒት ነች። ከዚህ በኋላ የቶፖሎጂ ቱልባርን አድ ማድረግ ነው። ቪው ቱልባር ቶፖሎጂ ብዬ አዘጋጃለሁ ማለት ነው። ቀጥሎ የማየው እንግዲህ እነኚህ ሃይድሮ ዩኒቶች ምንም እንኳን በጂኦ ዳታቤዝ ውስጥ የተቀመጡ ቢሆንም ቶፖሎጂ የላቸውም። እንግዲህ ቶፖሎጂ ስንል የስፓሻል ሪሌሽንሺፕ እውቅና ያልተሰጠው ፊቸር ማለት ነው። የስፓሻል ሪሌሽንሺፕ ለምሳሌ አጀሰንሲያቸው ኦር ኮንቴንመንት እና የመሳሰሉት የስፓሻል ሪሌሽንሺፕ እውቅና ከተሰጠው ዳታው ቶፖሎጂ አለው ብለን ለማለት እንችላለን። እንግዲህ ሙሉ ለሙሉ ጂኦዳታቤዙ ቶፖሎጂ በማይኖረው ጊዜ ለጊዜው የሚያገለግል የማፕ ቶፖሎጂ እዚሁ በማዘጋጀት ሼር የሆኑ ወይም የጋራ ባውንደሪዎችን ኤዲት ለማድረግ ይቻላል። እንግዲህ ማፕ ቶፖሎጂ ለመስራት ከቶፖሎጂ ቱል ላይ በቀጥታ ማፕ ቶፖሎጂ በተን ክሊክ አድርገን ሴሌክት ኦል እና ፊቸር ክላሳችንን ኦኬ ብለን ማፕ ቶፖሎጂ አዘጋጀን ማለት ነው። ከዚህ በኋላ ወደ ቢልድ ቶፖሎጂ ሄጄ ያችን ሼርድ ባውንደሪ ክሊክ በማድረግ ቶፖሎጂ ሰራለሁ ማለት ነው። ጊዜያዊ ቶፖሎጂ እንግዲህ ቶፖሎጂ ፊቸሮች በተለያዩ ፊቸሮች ሼርድ ሊሆኑ ይችላሉ። ስለዚህ እነማን ፊቸሮች ያንን ቶፖሎጂ ሼር እንዳረጉ ለማወቅ ካስፈለገ እዚህ ሾው ሼርድ ፊቸር በተን ክሊክ በማድረግ ማየት ይቻላል። ስለዚህ እቺን
ቶፖሎጂ ሼር ያደረጉ ፊቸሮች በዚህ ሾው ሼር ቶፖሎጂ በተን አማካይነት ለማየት ይችላል። ሃይድሮ ሪጅን እና ሃይድሮ ዩኒትስ አሉ። ከሃይድሮ ሪጅን ፊቸሮች ውስጥ እንግዲህ ግሬት ቤዚን ሪጅን አንደኛው ነው። ሎወር ኮሎራዶ ሪጅን ደግሞ ሁለተኛው ነው። ስለዚህ ግሬት ቤዚን እዚህ የሚገኘው ሃይድሮ ሪጅን ነው። የሎወር ኮሎራዶ ሪጅን ደግሞ እዚህ ከታች የሚገኘው ሪጅን ነው። ስለዚህ ሁለቱ ሪጅኖች ይቺን ቶፖሎጂ በጋራ ሼር እንደሚያደርጓት ያሳያል። ሼርድ ቶፖሎጂ ሼርድ ፊቸር። ሌላው እንግዲህ ሼርድ ቶፖሎጂን ኤዲት ስናደርግ ኤዲቲንጉ አፌክት እንዳያደርጋቸው የምንፈልጋቸው ኤሌመንቶች ካሉ ከዚህ ላይ ማጥፋት ይቻላል። ለምሳሌ ሁለቱም እዚህ ላይ የተመረጡት የሃይድሮ ሪጅን ኤሌመንቶች ቲክ አርገን ወይም ስለመረጥናቸው ይህን ጂኦሜትሪ ሞዲፋይ ስናደርግ ሁለቱንም ሪጅኖች ለውጡ ይነካቸዋል ማለት ነው። ነገር ግን ካልፈልግን ከሁለት አንዱን ቼክ ቦክስ ብናጠፋ ቀሪው ብቻ በዚህ የጂኦሜትሪ ለውጥ አፌክትድ ይሆናል ማለት ነው። እነማን በዚህ ሼር ቶፖሎጂ አፌክትድ እንደሆኑ ለማየት እንግዲህ ፊቸሮቹን ክሊክ ማድረግ ይቻላል። ሃይላይቱ ይታያል በግሪን። እነኛ አፌክትድ የሆኑት ኤሪያዎች ናቸው ማለት ነው በዚህ ቶፖሎጂ። ሼርድ ፊቸር ክሎዝ ብለን እንጨርሳለን። አሁን ደግሞ ይችን ሼርድ ቶፖሎጂ ኤዲት በማድረግ በአንድ ጊዜ በዚህ አዋሳኝ የሆኑ ፊቸሮችን ሼፕ በአንድ ጊዜ እንዴት ሞዲፋይ ማድረግ እንደምንችል እናያለን። ለምሳሌ ሂልሼድ ቴሬንን እናብራና ያንን አካባቢ ዜድ ተጭነን ዙም እናድርግ። ከዚህ በኋላ የቶፖሎጂ ኤጁን ደብል ክሊክ እናረጋለን። እንግዲህ እዚህ ላይ ቶፖሎጂውን ሼር በሚያደርጉት ሪጅኖች ውስጥ ሼር የተደረጉ ቨርቲሶችን እናያለን እዚህ በብዛት። እንግዲህ ከነኚህ ቨርቴክሶች ውስጥ የተወሰኑትን ሙቭ በማድረግ ሼፑን ሞዲፋይ ማድረግ ይቻላል። አለበለዚያ ደግሞ ይቺን ቶፖሎጂካሊ ሼርድ የሆነች ባውንደሪ ኤዲት ለማድረግ እያንዳንዱን ቨርቴክስ ይዞ ድራግ ከማድረግ በተሻለ ሁኔታ በአንድ ጊዜ አውቶማቲክ በሆነ ሁኔታ ሪሼፕ ማድረግ ይቻላል። እንግዲህ ሪሼፕ ለማድረግ በመጀመሪያ ታስኬን ወደ ሪሼፕ ኤጅ መቀየር አለብኝ። ከዚህ በኋላ ኤዲተር ላይ ሄደን ስናፒንግ እንገባለን። ስናፒንግ ውስጥ የሃይድሮ ሪጅንን ኤጅ ወስደን ክሎዝ ነው የምንለው። ከዚህ በኋላ ስኬች ቱል ላይ በመሄድ አዲስ ሼፕ ስኬች ማድረግ ይቻላል ማለት ነው። በዚህ መልክ ከዚህ አንስተን ይችን ብሉ ላይን ተከትለን አዲስ ሼፕ ዲፋይን እናደርጋለን። መጨረሻ ላይ ደብል ክሊክ። በዚህ ሁኔታ ቶፖሎጂውን ሼር የሚያደርጉት አራቱም ባውንደሪዎች በአንድ ጊዜ ከዚህ የፊቸር ለውጥ ተጋሪ ይሆናሉ ማለት ነው።